ሪሰርች እየሰራችሁ ላላችሁ ልጆች የመመረቂያ ጽሁፍ ለምትሰሩና አርቲክል ሪቪው ለምታደርጉ እጅግ በጣም ወሳኝ የሆነ ቪዲዮ ነው። ከዛ በፊት ግን ለዩቲዩብ ቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። እንዲሁ በየጊዜው የመለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የኖቲፊኬሽን ሳይን ተጫኑ። ቪዲዮውን ላይክ ኤንድ ሼር በማድረግ ጀምሩ። አብራችሁ ይቆዩ። ጉግል ላይ dupplechecker.com ብላችሁ ሰርች አድርጉ። መጀመሪያ ይመጣላችሁን ይሄኛውን ፕላጃሪዝም ቼከር 100% ፍሪ ኤንድ አኩሬት የሚለውን ይሄኛውን ክሊክ እናደርጋለን። ዘን እዚህ ላይ ሁለት አይነት አማራጮች አሉ። አንደኛው ጀስት ፋይላችን ሰሌክት አድርገን ይሄኛውን ኦፕን ብለን አፕሎድ በማድረግ ቼክ ማድረግ እንችላለን። ነገር ግን እዚህ ላይ ሊሚት አለው። አፕቱ 2005 ወርድስ ነው የሚለው። ሰው የምትፈልጉትን ፓርት ብቻ ፓራግራፍ ኤንድ ፔጅ ሰሌክት እያደረጋችሁ አመጣችሁ ኮፒ ፔስት እያደረጋችሁ ዘን ቼክ ብታደርጉት የተሻለ ነው። ያለበለዚያ ግን ልክ በዚህ መልኩም አፕሎድ በማድረግ ቼክ ማድረግ ትችላላችሁ። ፎር ኢንስታንስ ይሄኛውን አብስትራክቱን ቼክ ማድረግ ፈለግኩኝ። ይሄ ዶክመንቴ ቢሆን ብዬ ባስብ ማለት ነው። ይሄ ለምሳሌ ጀስት እኔ ለማሳየት ነው፣ ግን የእናንተ ዶክመንት ቢሆን ማለት ነው። ይህን ኮፒ ላድርገውና ከዚህ ላይ መጥቼ ይሄን ላጥፋውና ዘን ራይት ክሊክ አድርጌ ፔስት ልበለው። የምትፈልጉትን ፔጅ ወይም ደግሞ ፓራግራፍ ኮፒ ፔስት ካደረጋችሁ በኋላ ወደታች ስክሮል አድርጋችሁ አም ኖት ሮቦት የሚለውን ይሄኛውን ቲክ እናድርግና ዘን ቼክ ፕላጃሪዝም። እዚህ ልክ እንደምታዩት 86% ፕላጃሪዝም ነው ወይም ደግሞ የሌላ ሰው ዳታ ነው። 14% ደግሞ ዩኒክ ነው። ሶ አንድ ዶክመንት ቼክ ስታደርጉትኝ ከ7-8% በላይ ፕላጃሪዝም አለበት ከተባለ ዲስኳሊፋይድ ነው ሊሆንባችሁ የሚችለው። ማክሲመም ሄደ ቢባል እስከ 10% ነው ሊሆን የሚገባው። ሶ ይሄ ሙሉ ለሙሉ ይሄ ዶክመንት አይሆናችሁም ማለት ነው። እዚህ ጋም ልክ እንደምታዩትኝ ፕላጃሪዝም ወይም ደግሞ ኖርማሊ ኮፒ ተደርገው የመጡት ዳታዎች ሃይላይት አድርጓቸዋልኝ። ፕላስ ቱዛት የነዚህ ሪሶርስ ወይም ደግሞ ይሄ ዶክመንት የተጻፈበትን ሪሶርስ ኦር ኮፒ አድርጋችሁ የሰውን አይዲያ ያመጣችሁበትን እንዳለ እስከነ ሊንኩ እስከነ ፐርሰንቱ እዚህ ላይ አስቀምጡታል። ሰው ይሄን ምን ታደርጋላችሁ? ሜክ ኢት ዩኒክ ፕላጃሪዝሙን ለማጥፋት ዘን ወደ ታች ስክሮል ታደርጉና አሁን አምኖት ሮቦት የሚለውን ይሄን በድጋሚ ቲክ ታደርጋላችሁ። ዘን ሪራይት አርቲክል። አሁን ይሄኛው ኦሪጂናል ዶክመንታችን ነው። እዚህኛው ስንመጣ ደግሞ ሪራይት እያደረገው ዳታ ነው። ሶ ዩኒክ አድርገው በዚህ መልኩ ጽፎልናል የሰጠነውን ኦሪጂናል ዶክመንት። እዚህ ላይ አንዳንድ ወርዶች አሉ ሃይላይት ያደረገባቸው ማለት ነው። በተመሳሳይ ኪወርዶች መቀየር ከፈለጋችሁ መቀየር ትችላላችሁ፣ ክሊክ እያደረጋችሁ በሲሚላር ወርዶች ማለት ነው። ዘን ግራመሩን ቼክ ማድረግ ከፈለጋችሁ ቼክ ማድረግ ትችላላችሁ። አሁን እስኪ ቼክ እናድርገው ፕላጃሪዝም አለበት የለበትም የሚለውን አፍተር ሪራይት ወይም ደግሞ ሜክ ኢት ዩኒክ ካደረግ ነው በኋላ ለምሳሌ ቼክ ፕላጃሪዝም የሚለውን ይሄን ክሊክ አድርጋለሁ። ዘን አሁንም በድጋሚ አም ኖት ሮቦት የሚለውን ክሊክ ታደርጉና ቼክ ፕላጃሪዝም። አፍተር ሪራይት ከሆነ በኋላ ፕላጃሪዝሙ 0% ነው። እንዲሁም ደግሞ ዩኒክ ወይም ደግሞ የራሳችን መሆኑን የሚያሳይ ደግሞ 100% ነው። ሶ ይሄን ዳታ ወስዳችሁ ከዚህ ላይ ሪፕለስ በማድረግ ሙሉ ዶክመንታችሁን ፕላጃሪዝም ፍሪ መሆኑን ደግሞ ፕላጃሪዝም ካለበት በዚህ መልኩ ሪራይት ማድረግ ትችላላችሁ። ፍሪ የሆነ የአይቱል ነው። ሁላችሁም ተጠቀሙበትኝ። አሁንም በድጋሚ ለዩቲዩብ ቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። እንዲሁም ደግሞ በየጊዜው የመለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የኖቲፊኬሽን ሳይን ተጫኑ። እወዳችኋለሁ። ባይ ባይ።